የለ 16000 ዶላር ከታ ባሻ ምንተሽ ነው ቲክታክ ላይ አያችሁ ቁጭ ብላችሁ ይበሏችሁ ዳስሞራ አፈር ከድሜ ይበሉ እ 16000 ነበረኝ አለች አይ ማታ ማታ ቂጧን እየበለቀጠች ያሳጀቻችሁ ነው ከታ ምታነው እቺ ልጅ 16000 ዶላር ያላት አውጣልኝ ብላ የሰጠችው እኛ ቁጭ ብለን ለሀገራችን ድምጽ እንሆናለን እነሱ ማታ ማታ ቂጥ እየከፈቱ አንበሳ ያወረዳችሁ ገንዘብ እየሰበሰባችሁ ይሄው በዛ እየተጣሉ እኛኑ ደሞ ሊጣሉ ሲሉ ደሞ ሮማን ድምጽ ሆኝን ድምጽ አባይጥፋ ከኔ ላይ ውረድ ያንዳንድ ማለት ነው ቂጥሽን እየከፈልሽ አንበሳ እየተወራረዳችሁ እየመጣችሁ ስትጣሉ ሮማን ድምጽ ትሆነሽ የኢትዮጵያ ህዝብ ያቺ ምስኪን ከትግራይ ድረስ የተሰደደች የመጣች አንድ ሺህ ብር አስር ሺህ ብር ሰጣ ቀርጻቸው ዘጠኝ ሹና አንቺ አቤት አቤት የኢትዮጵያ አምላክ ገና ገና ያጋፍጣችኋል እናንተ ሰናና የሆነ ሲምቢሮ ሲምቢሮ ህልበልታችሁ ያደራችሁ ማትመስሉ ኬት አባታችሁ እዚህ ውስጥ እንደምትሰበሰቡ